ستنگ من زناب نی زناب منی ونجلنیا لاتچ لات زنب و بد ادی و یو یا سو یا ولچ یا من نم ونجلنیا لک آن دی مکاراچن نترس اینی کو بدن گات اشن تیل عملت اینا بر ای من بر دگمو سو بزیر می اندیت شن تو عملت آل ای اندی کردن گات ایلا کام من نو گات موشی کردن هره به چرش یاو سی بار سلا سامون اجلی لی دگمون دیو به من رجال ترگا گات من میال تسم میال تا یه نگری یار رو کنن نه آگری تبراشه من این دیم وی نین دارم من نامه لاته هندی ماله تی شنت من اونه شالنش مثلا راجع به میرت فلگیالش دامو به کمیش زوله کشو با کاوی بکلات انداد تاس کبین یه دامو وی ستنو تا کب داره آهن اکبر کوتوم اکالر کوتوم یون اونه گرگن گفت و آچوال مالت مالت ما سویو تفت تومتونو وی اسلام نال چال کم یالن فتگو دلی فت تزاب با مال تو که هنو بعد دوباره به مسیر جا بغلتی از آن وانا و انجلنیا اندنوسو صوتها تو میدن دنو بی ورق اندیه من گو بالا لو مشکفه میمت آن سن نصب نونچی انتی یه من شنون داتی با اونات دل نبر اوه اندیه کرتار گولینی نه احساس ویه سن سب چاسه اونی هنر نگرم سعی سزی شای کرم مالت مالت ما آفز آدن گز عرق میپنم ایه بچانو کردیم یه هنیه تا تنها وقتون نگران لکو اندی؟ انداد تراتم. بعضی چاچر اند تو کو کافیتی سیکون یه سامای سباری لورک بینیاره نیمسلی. ایزو با کات فرا. گولی آدم اندی هند نیاسو یه نبر. یه مایچلو یک زیابی هرکند بدایت با کل سیگلات کن نگر واقع کاک. داوید نادل به تاریت آلو؟ داوید مساریان. و ناو سری یک زیابی هرم. لکن سو بايلوای بر تامی بالیلا. آبیت من بره. ادی؟ ایه نیا هنون ما سگان نادم عالقلت الیشم تبلو تصفال باونه تله دبی ات راست کانو ایتا قلت الات وای گود شام من تشهاله لمنو اندی تادرک زهبری مسگان ایه آبایی منال کنی نی منال کو یه سویو ما یونه نگرات سوپاچ افبلو باچال دز زوال کو یونه نگر مارلم یاللون نگر ولانه چه سبب و داجو چی انگیدی آدرا کمر ماری و سنگوا لکیو کزی کسماهلا اندمی ورد وزنا اند دون اندمی فصل دزیان گرگرچن اندی هن اندیت مالت ترونو سویاو لهی و تاچن یا سگانال اون سگتان ارال کزن آبوزی تطالل لانی قامنا لکن دزیان سگات حالن بله ارکا سگاتم بلای یاششنا دیلی گنت کل جالش ارا بچرش شندی متابلال چکو ایچی دمون دو آب بال نالش مینی دیو چی تابلالش مینی دی کباب بک آنت نمبلا مالاتی اندال کن گرتو تال منام نمبل مونیت بامن لمن یه میل تی یاکی کتلا لکو بامن نه بامن اندون ابرار رو آلو لانی بچه تا گوترسو یعنی این سمگن داد تانه سا مالات حالش چپت منام دادتر سیاتیو سوستوار تا تشمات آتشی نمان داد ریشی میبیت من بره یه من نه چنین بانن نگر کو کیزیشون مزگوی زو تالا دلم ویله کابک آتاوت گن آنت خالت ایو کم استکاری مانه نمسم داد تانه سا وداجه یا راستی گوده جنبر و تاسک تلکن کوانتی بکنیم. اون کوانتی نانتم گوده لانه سه. باکا دزیا کنن یعنی نیه ده زنابو تاگسیلندن. هه؟ اندیت ودیت. گزه بکنیم لبی چهلونال کوکو گزه اندان شما ببلن کنن. تا دلچو من اون در نانت بزی سات مکالد بشار کوی. کالدون ما که جنبره چطور کسنه ببتاتو. سه تا هت بله دیاسپورا نیه بله گیبیه مته کو کالدون ما چه آتون یه جنبره کو کانت نه توست. نو باشه یکار لگزه بر تما بله بیهونم ساسه و دکمه اینجا لتصفاته بجه مچیم که یکار تابوالا بدلن مکتر بدلن مکتر چرا شوا یاشن نلادن ویشن تن ناجا چر تاریخوچو آیی انچه دمو من حتر بلش نو تاکلا اللہ رزمو یا یشو آهونو کلی لیه باونه تن یا تاریخ لیه تمسر را تا رجم لبوله دونو کن هونو کن دیه هونو کن متا من دیدی؟ اینی هم ملو زناب اندیت حال نکاره اندیگر مونیال کوزار ریال تای زی زناب و یک زار اندو اسرار دفتر رو تون دو اتدار رو گای گرمه سونو کنم وای کوت اندیت نگم باشه اندم متای یه میگرم مرد جانو جیم تا من دنم سعی یو که دماست اجون گیزوس کتو یه تگو مال لیل یا تو سویه من ماله تنو آرات آب داریونو موت بله اینیله موت هلا عتبات تکبارگ لذا گرو تو
በቁሙ የሞተ ሰው በውሃ ሳይሆን በክርስቶስ ደም ነው የሚጠራው። ቶ ምንም ማር እንደው እንዴት ያለው እንዴት ያለው ጉደኛ ሰው ነህ ግን አንተ። ምን ነው አጠፋው እንዴ? ላንተ ብዬ እኮ ነው እኔ። አብረን መሰለኝ አንድ ሬስቶራንት ውስጥ በህብረት ያየ ነው። እንዴት እንዳዲስ እንደ ሰበር ዜና መጣ ተነግረኛለህ እንዴ? ዛሬ ከተማውስ መኖሩን አውቀ ነበር? እኔማ እኮ ድንገት ከተማውስ ታይቶ አስፈራርቶ ሊጠፋ ነው ብዬ እኮ ነበር። ማ ከእስር ቤት ይወጣ ከከተማ ሊወጣ? እሱን ተው አያደርገው ተውሱ። እሱን እኔ ካንተ አላቅ። አቤት አልኩባይ ደግሞ ምንድን ነው? አልኩባይማ ምንም የረባ ወሬ ሳይኖረው ወሬ ይዤ መጣው ለማለት፣ ከዛ ደግሞ አንድ እንኳን የመፍትሄ ሀሳብ ሳያስቀምጥ እንደዚህ ብዬ ነበርኩ ይሄን እኮ ተናግሬ ነበር ለማለት የሚያወራ ወሬኛ ቀዳዳ ማለት ነው። እኔ የምለው ይሄ ሰውዬ ይቀድዳል እንዴ? መቀደድ ብሎሽ ይቀደደው ይበጠረቀው ይሄኔ። ስለዛ እርኩስ አራጣ በዳር የሆነ ነገር እያለለት ነው። አሀ እሱማ ከሆነ የሆነ ኢንፎርሜሽን ይኖራል። አትምጡብኝ፣ በከፍተኛ ጉዳይ ጉዳዩን ከሚመለከታቸው ሰዎች ጋር ብቻ ነው የማወራው አለኩ። ምን ነው አልሰማከውም እንዴ? ማለት ነው ጉዳዩ እኮ እኛንም ይመለከተናል። ከተመለከተክ መሄድ ትችላለህ። እንዳትመጡ ተብሏል እኮ አልሽ። አንቺ ታመጪው አንቺ ታሮጪው አለ ተስፋ ተበጀትል ነበር ማይ። እኔ ያመጣሁትም ያሮጥኩትም ነገር የለኝ። ከሌለህ ለምን መጣ? ልነግርህ ነዋ። አንቺ ታመጪው ማለት ይሄ እኮ ነው እንዴ? ባመጣውም አላስሮጥኩትማ። አሁን በቃ ትቸዋለሁ አላልክም? በቃ ቶ አንቺው ታሮጩ ማለት ደግሞ ይሄን እፍ እንዴ! አረ እንዴ! አረ እንዴ! አረ እንዴ! ምን ይሻላል እንዴ? በጠጅ ቤት አሁን እስቲ በማለዳ ምን ትሰራለህ? ምን ሰራው? ማ ጠጅ ቤት ነበርኩ አለ። ጠቅላላ አየሩን እኮ በቃ ጠጅ በጠጅ አስነጠስከው። አንተ ደግሞ የትላንቱ ነው። አንተ ትናንት ማታ ከኔ ጋር አልነበርክ? ባሻ ደግሞ ፖሊስ ጣቢያ መጣ እንጂ መርማሪ አልሆንክ። አንዳንዴ እኮ ያዩትንም እንዳላዩ የሰሙትንም እንዳልሰሙ ይኮናል። እንዴ ተዋባሽ፣ ይቅርታ አድርግልኝ፣ አስጨነቅኩ አይደል? በጣም በጣም። እውነት ነው እንዴ? በጣም ነው ያስጨነቅከኝ እኮ። እኔ የምለው አንተ የምትለው ባሻ ይሁን። ባሻ እየተጠራ ነው። ይኸውልህ ደግሞ ነግሬያለሁ፣ በግልፍተኝነት በችኩል ለፖሊስ መመለስ ጥሩ አይመስለኝም። ኋላው መዘዙ የከፋ ነው። ሞት በለኝ፣ ሞት ልምበርጅ ወሬ እንዳንተ አይነት ምን ይባላል? እኔ ነው እዚህ ካንተ ውጭ ሌላ ሰው አለ? ይኸውልህ ውርደት ሳይከተልህ ከዚህ ጋር ጥፋ። ይቅርታ የኔ ወንድም፣ ቦታው የህዝብ ፖሊስ ጣቢያ እንደሆነ አትዘንጋ። ለምን ካጠገባችን አጠፋም? አንተ ጥፋ እኮ ነው የምትባለው። ከዚህ አለቅላቂ። ይኸውላችሁ አብሬያችሁ መሆን ባልችል እንኳን ከዚህ ግቢ ልታስወጡኝ አይችሉም። ደግሞ አንድ ነገር ልንገላችሁ፣ አለቅላቂ አይደለሁም። እውነት አለቅላቂ እንኳን አይደለሁም። መቆም እችላለሁ። የህዝብ ነው። ሲያለቀልቅ እንዲህ አለቀልቃል እንዴ? በጣም ከባድ አለቅላቂ እኮ ነው። አላየሁም እንዲ አሁን ወይም ብሎ ከአንተ ጋር ሲያነካከል። መልካም ስም አልበል፣ ያው ደንብ ስለሆነ ነው። ወጎጎንም ታውቁበታላችሁ መቼም። አልገባኝም። አየን እኮ የማንንም ነፍሰ ገዳይ ህዝብ ላይ ለቃችሁ እያስፈነጫችሁብን። የተለቀቀው በዋስ ነው። እሱስ በዋስ ተለቀቀ። እሺ የእኛስ በነፃነት የመኖር መብታችን ጥያቄ ውስጥ ከወደቀስ? እንዴ ህግና መንግስት ባለበት ሀገርማ ስጋት የሚባል ነገር የለም። ስጋትማ ኖሮን የመጣ ነው። ምን ማለት ነው? ስጋት ባይኖርማ ሁላችንም በተለመደና የዕለት ዕለት ስራችን ላይ ነበር የምንገኘው። መቼም በአንድ ሀገር ውስጥ ሰላማዊ ሰው እንዳለ ሁሉ ወንጀለኛም አይጠፋም። ልክ ስንዴ ከእንክርዳድ እንደሚባለው ማለት ነው። አየህ ጥሩ ገበሬ ስንዴን ከእንክርዳዱ በሚገባ ይለያል። ጥሩ ፖሊስ ደግሞ ንጹሐንን ከወንጀለኞች የመጠበቅ ኃላፊነት አለበት። ግን እኮ የፖሊስ ስራ ለፖሊስ ብቻ የሚተው ሳይሆን ከህብረተሰብ ጋር በጋራ የሚሰራ ስራ። በቃ መልካም፣ እንዲሁ ቁርጡን አለመቻላችሁን ንገሩንና እኔ ከንቱን ብዬ እኔና ቤተሰቤን ከስጋት ነፃ አደርጋለሁ። ይሄማ ወንጀል ነው። የእኛ የራስ መከላከል ወንጀል ይሆናል ማለት ነው። አየ ፍትህ እንዲህ ሲሆን ወንጀለኛ ሙሽራ ይሆናል። ቆንጆ ነው። የምንግባባ አልመሰለኝም። መረጃ ልቀበሉ። መፍትሄ ካለው ይሁና። መቼም ሸሽቼ የመጣሁት እኮ እናንተ ዋ ነው አይደለም እንዴ? ስለሚተማመኑብንና ፍትህ አለ ብለው ስለሚያምኑ ነው። ልሙትልህ፣ አማራጭ አጥቼ ነው። ብችልማ ኖሮ ማድርገውን ያውቅ ነበረ። ቶ እስኪ ፖሊስ ቶ በራሶት አንዳች ነገር አድርጋለሁ ብሎ ቢሞክሩ ነገሩ የሚብሰው እርሶ ላይ ነው። የተገላቢጦሽ
أهيا وده بيت وشا وده قطو إيش على تصفات بجة؟ القباني من مالتنا تصفات بجة تجيكو من هالسمهني من دي على تصفات بجة سن؟ أها مولو سموتنين قارو؟ باشاي هون يوندسن فلاتيا قطاما مالي كابتن؟ يمنو رأي الرشا؟ يسم تشانكوا وبكتنا عداما عداما يبقالو جيتون جي تدر يتكو يبت والجاس حدك يبت تكامات ينور يبت ما كامات ألنا بكل مجا متراتي نسنين دي سو هاگرون كتامون اكبابيون شود دسيلا كتل تياكيان ودى پوليس تابيا لعمل كتوبتي ماتو تنگو داي لأسر الدنيا چلالو ويني عرباكا جون نتصوش قلداجون تولين دي اندية تاينة تقلدنو انتا دلهم من دي قد داون ستمرمري عاسكو እንዴ ገና ወደ ኋላ እንዳላወቀ እንዳልነበር እንዳልሰማ ስትመለስ አረ ተው ግዴላችሁም ተውታ እንዴ ታውቃለህ ያሉኝን ነገር እንዲያስረዱ እድል ሰጥቻለሁ ግራ ገባን እኮ ድፈን አዳማን ሲያስለቅስ የኖረ ከህፃን እስካዋቂ ያርበደበደ እንዴ ይዞም የሚያሰር የሚገርፍ የሚነቅ እንዴ ስንቱን ቤት የበተነ ስንቱን ህፃናት ጎዳና የወረወረ እንዴ ስንቱን ተዳር የበተነ መከራ ያስበላል ህግ ለገራጅ ያስቸገረ እንዴ ፈታችሁ ለቃችሁ ያልን እኮ ነው ታውን ጂንዲ ከተፈታ በኋላ በንግግር ወይ በድርጊት የፈጠረው ሁካታ ወይም ረብሻ አለ ለምን ይናገራል ሰዓታት ተብሎ ካለን በተመጣ ይሄው ተፈትቻለሁ ብሎ ነግሮን ሄደ በንግግር ነው ዲ ማንን ሰው ብሎ ይናገራል ንቀቱ እንደመሰለ እንዴ ደረቱን እንዲህ ገለበጠልህና እንዳቦ ሸማኔ ተንጎባል ወጣ እንጂ ዲ ታዲያ ይቆያ አስከስስም ሞት በለኝ ሞትን ምን አመጣው ተንጎማለለ ብለን የምንከስበት የግ መሰረት የለንም እሰ አለ ተስፋ ተበጀ ተስፋ ይቆረጠለ ሌላ ሰውዮ ላይ የማይነሱበት ነጥብ አለ አዎ ምንድነው ሹሙልን አልገባኝም ማለት ባላንጣውትን በቃ አንድ ሰው በወንጀሉ እንዳይጠየቅና በፍትህ አደባባይ ፍትህ እንዳያገኝ መክሰሻ ደንብ የለንም ካላችሁ ሹሙልና አሃ በቃ ይሄን ማለት ደግሞ ካንድ ጤነኛ ህሊና ካለ ሰው የሚጠበቅ አስተያየት መሰለኝ ይውሉት ሰውየው ታስረው ማጣራት አድርገናል ግን ክሳችንን ሊያስረዳ የሚችል ምንም አይነት ሰነድ ማስረጃ አላገኘንም መስክሮች ቀረቡኮ እሱን ማሰማንኩ ክሱ የቀጠለ ቢሆንም ምንም አይነት በእስር የሚያቆያቸው ነገር ስላልተገኘ በዋስ ለቀናቸው እኔ የምለው እንደው ህዝባዊ ፖሊስ ትንሽ አናሳዝናችሁ ማዘንና ስራ ይለያያል ይሄ ሰውዬ የታወቀ ድፈን አዳማን ያስመረረ ሰው እንደሆነ ታውቃላችሁ ምን ማስረጃ ያስፈልጋል አሁን ለዚህ ማውቅ በራሱ መረጃ እንጂ ማስረጃ አይደለም ይዘን ስናጠራ ምንም ያገኘነው ነገር የለም እሺ ምን እናድርግ ግድ የለም የሚያደርጋለ ለሰው የማይቻል ለእግዚአብሔር ይቻላል እኔ ከእግዚአብሔር ማገኘው ፍርድ አገኛለሁ በእናንተ በኩል ደና መስል ዛሬ ቻኩ አባዬ ምን ተባለ? አይ በራሳቸው መንገድ ያጣሩት ነው። እንዲያውም አጣርተው አሁን ደህና ይዘውታል በሀገር ክደት ወንጀል ሊከሱት ነው። እሰይበልሽ እንዴ እሰይበልሽ ታላቅ የምስራች ነው አይደል? አዎ ኪብንጂ ልጅ ኪብና እንዴ ምን ተሰራለ? እሄ ፉ ምን አይነት ነው ባክህ? ፉ ሰላም ሰላም ፍድረስ እንዴ ፖሊስ ምን ዲላል እንዴ ፖሊስ እኮ ከማን በላይ ሰላም ፈላጊ ነው ከነሱም ሰላም አስከባሪ ነው የሚባለው አሃ ሰላማችንን የሚነሳ ሲገኝ ልኩን ያስገባል ማለት ነው በመረጃና በማስረጃ ሲደገፍ ማለት ነው እሱማ ልክ ነው መቼም የህግ አካሄድን ልክ እንዳንቺ የሚረዳን ሰው ሲገኝ ደስ ይላል በእውነት ህዝብ ማለት ሀገር ነው የሚለው አባባል ዛሬ ሲሰራ ስላየሁት በጣም ደስ ብሎኛል ማለት ማለትማ ህዝብን ያስቸገረ መንግስትና ሀገርን ያስቸገረ የፎነን አራጣ በዳሪ ልኩ ስላስገባችሁት ነው እኛ ሳንሆን ህግ ነው የማንንም ወንጀል ወደ ልኩ የሚያስገባው እንዴ የፈለከውን በለው እኔ ግን በተለይ የክስ ርዕሱ ተመችቶኛል የማ የአራጣ በዳሪው ነው በማጭበርበር የሚለውን ነው እንዴ ከስማ ከፋራጋችሁት አይደል እንዴ? የተግባባን አይመስለኝም። እናንተ ከሰሳችሁት ሰው በማጭበርበር የተከሰሰ ነው። ሌላ አለ እንዴ? በሀገር ክደት ወንጀል ሊከሰስ ነው አልተባለም እንዴ? ማን ያለው? እናንተ አልወጣንም አላልንም።
የተዛባ መረጃ በማሰራጨት ህጉ ያስቀጣል። ለመሆኑ ይሄንን ያለው ማን ነው? ወይ ተው በቃ። ግን እናንተ አላላችሁ? ተናገርኩኮ። ከእንደዚህ ካልተገባ ወሬ ሁላችንም ብንጠነቀቅ የተሻለ ነው። እውነት ነው። መልካም ነው። አይ ተው በቃ እንትኔ የሆነ ጋዜጣን በቤ ነበር ከሱ ጋር ተምታቶብኝ። ከሆነ ችግር የለም። ለምን ወደዚህ መጣ? ምን ማለት ነው? ያው ለከስ ነው። ማንን? እየቀለድክ ባሉ ነው። የምለውን ብዬ ልሂድ። እናቴ ታማዛተኝታለች። ገና ቀና ከመላቷ ነው አልጋ ላይ ተታናት የመጣ ነው። ማለቴ ቤት ተታናት የመጣ ነው። ሰላም ነው አይደል? ሰላም ነው። ያው ከቤት ያልኩክ ቤት መሆኗን ለማስረገጥ ብዬ ነው። ጥያቄን አልመለሽልኝም እኮ። ይሄን ነገር ከአባቴ ጋር መመካከርች ሊሆን ያው የህግ ጉዳይ ስለሆነ ይቻላል። ቀጣይ ሰው አስገብኝ። እሺ። መንበረና እንዳልክ አንድ ላይ ግቡ ተብላችሁ። ምን ነው እንጂ ስሜ ለተረከረክሽው? ምን ብዬ ይቅርታ ግቡ። ቶሎ ወጣሽ ምን ነው? አይ ባክሽ፣ እነሱ እኮ ራሳቸው መጀመሪያ መረጃውን አደረጃውታል። እንደው ለነገሩ ነው ዝም ብሎ የሚያስረው። ግቡና ግቡ። ቀን ግቡ። ምን ነው ግን አባዬ፣ በትልቁም ነገር ለምን ትቀልዳለህ? ምን ብዬ? በሀገር ክደት ሊከሰስ ነው አልከኝ። እንደገባው እጅ ነስቼ ለጥ ብዬ መሰገንኩኝ። ባንተ ቀልድ ተመርቼ ማለት ነው። ታዲያ እሱ ምን አለሽ? እንዴ ያለ መረጃና ወሬ መቀባጠር እስከ 40 መድረስ ያለ እስር ሊያስቀጥል ይችላል እኮ። አያደርገውም። እነትሽ ነው። በቃ በማንም አራጣ ከመሳደድ የመንግስትን እራሽን እየበላው እስር ቤት በገባ ይሻለኝ። በእውነት በጣም ትቀልዳለህ አባዬ። ሊል እየቀለድኩ አይደለም። ለኔ ውጭም እስር ቤቱም አንድ ነው። እንዲያውም ከእስር ቤቱ ውጪው በጣም የስጋት ቀጠናዬ ነው። እንዴ ዛሬ ወይ ማታ ወይ ነገ ከነተረኝ ይያልኩ ከመሰጋ ለመንግስትም ጦስ ከመሆንበት ተሰብስቤ እዚሁ በታሰር ይሻለኝ። ታውቃለህ እኔ ገብቼ ሰው ይሆን አይቼ ከመውጣት በስተቀር የተነፈስኩስ አንድ እንኳን እረብ ያለው ነገር የለም። አይ አንቺ እንኳን አንቺ ትንሿን የትልቁ ምን እንዳወራ እሱ ምን እንደመለሰልኝ አላስታውስም። በቃ ወደ አድራሻችን እንሂድ። እዚህ መፍቴ ከሌለም ቢያንስ ዘይደን ተማክረን ይሆነ መፍቴ እንፈልጋለን። ተማክረን ምን መንጋጭላው እናውልቀለታለና። አይ ሊሊዬ የሚወልቅ መንጋጭላለው ብለሽ ነው? እኔ ግን ከዚህ በኋላ ወስኛለሁ። ምን ወሰንሽ? የሚመጣን ፍለፊት ለመጋፈጥ ነው። ምን ነው ወንድ ልጅ አይሞት። አትሳሳቺ፣ አንቺ ሴት ነሽ። ሴትነቴ ጥቃት እንድቀበል አሜን ብዬ እንድኖር ምክንያት ሊሆን አይችልም። ምን ነው ዛሬ እንደ ወንድ ሆነሽ እንደ ኮማንዶ ሆንሽልኝ? ሴት ሆኜ ኮማንዶ መሆን ይችላል? አረ ተጀመረ እንዴ የሴት ኮማንዶ? አሁን በእኛ ጊዜ አልነበረም። አቤት አቤት ኮማንዶ ሆነሽልኝ ቢሆንም አንቺ አሁን እንኳን የኮማንዶ ስልጣና ሳይሆን የኮማንዶ ልብ ነው የሚያስፈልገው። ልብ ቢኖረኝማ የማንንም ወንጀለኛ ልጅ ተሸክሜ አታገኘኝም ነበር። ይቅርታ ወይዘሮ መንበረ፣ አንድን ሰው ወንጀለኛ ነው ማለት የሚችለው ፍርድ ቤት ብቻ ነው። ከታላቅ ትህትና ጋር አንድ ነገር ላርም። እውቀት በደረሱበት ነው ይቻላል። ወይዘሮ የምትለውን አንሳልኝ። አርግዣለሁ ሲሉ እኮ ነው። ይህ ሰርጎ ገብ ነው ማለት በኮንትሮባንድ የመጣ ህጋዊ አይደለም። በምን ይምጣ በምን ልጅ የእግዚአብሔር ስጦታ ነው። አትሳሳት። በህጋዊ መንገድ ከእግዜሩ ያልመጣ ልጅ የእግዜር ፍቃድ ነው አልልም። እውነቷን ነው። አንገታቸውን ታንቀው በዱላ እየተደበደቡ ተደፍረው ያረገዙ ሴቶች ከእግዜር ነው ልንል ነው? ይቅርታ አስቆጣዋችሁ መሰለኝ። ጨረስን አይደል? አዎ ጨርሳችኋል። እንግዲህ ከእናንተም ከባሻም የተረዳሁት እዚህ ያመጣችሁ ፍርሃት ነው። ያው እንግዲህ አትስጉ ማለት ብቻ ነው የምችለው። መልካም ቀን። እንዴት ነው እውነታችሁ? ነው በቃ ምንም መላ የለው። ተውት፣ ምንም መላ የለው። እንዴት እናድርግ? እዚህ መፍትሄ አላገኘንም። አሁን እንሂድና ራሳችን እንደፈለግን እንሆናለን። በቃ እነሱ እኮ ሂዱና ጭዳ ያርጋችሁ ብለዋል አይደለም? ግድ የለም እኛ ከፈጣሪ እንቀበለዋለን። አሁን ተሰብስበን ሄደን ዝም ብለን ባንድ ላይ ካገኘንም ሌላ ነገር ነው። አንተና ሊሊ ባንድ አቅጣጫ፣ መንበረ ባንድ አቅጣጫ፣ እኔ ባንድ አቅጣጫ ተበታትነን ምን ሄደው የመዳራሻችን ላይ እንገናኛለን። እሺ እንደሱ ነው የምናደርገው። ነግሬያቸዋለሁ፣ ተጠንቀቁ። አንተ ግን እከተላችኋለሁ ብትል ውርድ ከራሴ። ሂዱ ሂዱ ሂዱ። እንዴት ከተ እንዴት
ما مالك كيف بيمالو طعم من ديني.